ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ሆይ? ዛሬም እንግዲህ ሌላ የጾም ሰላጣ አዘገጃጀት ነው ይዤላችሁ የመጣሁት። በዚህ ቪዲዮ ቀይ ስር፣ ድንች፣ ካሮት ተጠቅሜ እንዴት አድርጌ ሰላጣ እንደማዘጋጅ ነው የማሳያችሁ። ያው መጀመሪያ ቀይ ስሩና ድንቹን እቀቅለዋለሁ። እሱ እስከሚበስል ድረስ እዚህ ጋር ካሮት አለኝ፣ እሱን እፈቀፍቃለሁ። በነገራችን ላይ ካሮቱን አብስሎ መጠቀም ይቻላል። ብዙ ጊዜ እንደዛ ነው የሚደረገው መሰለኝ። እኔ ግን ካሮት ሲበስል አልወድም። ሁለተኛ ደግሞ ካሮቱ በሚቀቀልበት ጊዜ ያው ውስጡ ያለው አስፈላጊ ንጥረ ነገሮችን ልናጣ ስለምንችል እንደዚሁ በጥሬው ብንጠቀመው ሰላጣ ላይ አሪፍ ነው ብዬ አስባለሁ። የጣድኩት ቀይ ስርና ድንቹ ቆንጆ ሆኖ አሁን በስሏል። ስለዚህ ከእሳት ላይ አወርድና የተወሰነ አቀዘቅዘዋለሁ። ሲቀዘቅዝልኝ ያው እልጥና ለሰላጣ በሚመቸኝ መልኩ ከትፈዋለሁ። ቀይ ስርና ድንቹን እንግዲህ ከታትፌ ከጨረስኩ በኋላ ያው ሰላጣውን ማዘጋጅበት ሳህን ላይ አድርገዋለሁ። ከዛ ቀጥዬ ቅድም የፈቀፈኩትን ካሮት ነው የምጨምረው። ሌላው ደግሞ ለዚህ ሰላጣ የጨመርኩት ቃሪያዎች ናቸው። ይሄ አረንጓዴ ቃሪያና እቺ ሚጥሚጣ ነገሯ ትንሽዬ የምታቃጥለዋ እቺ እንዴት በጣም ቆንጅዬ ቃሪያ ናት፣ እሷንም ጨምራለሁ። ሌላው ደግሞ ነጭ ሽንኩርት እንደዚሁ ከትፌ እጨምርበታለሁ። ሌላው ያው ሁሌም ሰላጣ ስሰራ አረንጓዴ ነገር መጨመር፣ አረንጓዴ የሆኑ አትክልቶችን መጠቀም ወዳለሁ። ስለዚህ እዚህ ለዛሬ ስፒናች ነው የጨመርኩበት። ያው ሰላጣችንን ስንሰራ ሁሌ መርሳት የሌለብን አንድ የሆነ አረንጓዴ ነገር እንጨምርበት አሪፍ ነው። እዚህ ጋር እንደምታዩት በጣም ቆንጆ ከለር ይሰጠዋል። ከዛ ውጭ ለጤናችንም በጣም አሪፍ ነው። ሌላው አሁን እየጨመርኩ ያለሁት ሎሚ ነው። ምክንያቱም የተጠቀምኩት ስፒናች እና ካሮቱ ያው ጥሬውን ስለሆነ የተጠቀምኩት የተወሰነ ሎሚ አደርጋለሁ። ሌላ እዚህ ጋር ጨው እና ቆንዶ በርበሬ ነው የምጨምረው። ከዛ መጨረሻ ላይ ዘይት እጨምርበታለሁ። በቃ አለቀ ማለት ነው። የጨማመርነውን ነገር በደንብ አድርጎ አቀላቅሎ መመገብ ነው ማለት ነው። ብንፈልግ ለምሳ ብንፈልግ ለራት በጣም ቆንጆ የሆነ ምግብ ነው። በጣም ትወዱታላችሁ ሁላችሁም ብትሞክሩት። እውነት በጣም ቆንጆ ጤናማ የሆነ ምግብ ነው ማለት ነው። ከፈለግን በዳቦ ከፈለግን በእንጀራ አድርገን ማጣጣም እንችላለን ማለት ነው። እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስላል። እንደወደዳችሁትና እናንተን በየቤታችሁ እንደምትሞክሩት አስባለሁ። እንግዲህ በሚቀጥለው ቪዲዮ እስከማገኛችሁ መልካሙን ሁሉ እመኝላችኋለሁ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ባባይ